አባባ ፋዘር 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 አንዴ ቆዩ የድንጭ ዘቤት ነው ያቆታል እያ ሽመና ፋዘር አንኸረ ሽመና አበጋዝ ይሁን ምን በከርሽ ኦኬ የድንጭ ዘቤት ያቆታል ሙርጋት አንኸረ መጨጭ ነች ነኝ ተሸዋ ኖ እኔ ሙርጋት አይደለሁም ሜሪ ነኝ እ ሜሪ ነኝ ወይ ምን ቤ ሜሪ ነኝ ትራማ ሀረሻዋ ይወጣል አላባባ በጣም ቆይቷል ረጅም ጊዜ ሆኗል አሁን ራሱ ቤት ጠፍቶኝ ይሄኛው እያልኩኝ ነበር። ጨፍ በመደቃያም ስለሰናኪ በጣም ረጅም ጊዜ ሆኖ አለ ዛኩ ነው ፋዘር። እያኩ ያቂ አል የጉራጌ ደንጋ ገን ገፈርኩን ትትወጡ የጨነሁ በቃ ገፈርኩን ትትወጡ ዝ ዝደኮይ አንፋው የጨነሁ በቃ ያው ይተሳው ዘንጋው ንቀል ያቂ አል ሴራሁ ቃራሁ አሁ ባንዘከሁይ ማን ይሰማንቲ ማን ይዘከሁቲ ያህ ደንጋ ጉራጊና ቃል ባንስራው ባንዝረከው ያህ ደንጋ ሲራህኖ ባንቅረው ያህ ደንጋ ቃያኑ ጎን ቃያኑ ባንቅረው ማን ይቀየሽ እታውሽ ታው ወይያ የማነ ታት ወተገነ ምን አለኝ ፋዘር ወይያ ታት ወተገነ ጉራጊና አነክ ማቲፖ አው ጠፍቶኛል አልችልም እና ይጥፋ እንዴ ለምን አባባ አይኔ ትሴመ ታት ወተገነ